ተከብራችሁና የተወደዳችሁ አድማጮቻችን ዛሬ በህይወት ገጾች ሪዲዮ ፕሮግራም ከዶክተር ባቡ ሽርዳው ጋር ቆይታ እናደርጋለን። ዶክተር ባቡ ሽርዳው በጎንደር ዩኒቨርሲቲ የስነ ልቦና መምህር ናቸው። እንግዲህ ከሳቸው ጋር እናደርገው ቆይታ የቅድመ መደበኛ እንክብካቤና ትምህርትን በተመለከተ ነውና ከዚህ ጋር እናደርገው ቆይታ እስከመጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። ዶክተር ውድ ጊዜዎትን ሰጥተው ከኛ ጋር ቆይታ ለማድረግ ስለወደዱ በአድማጮቻችን ስም እጅግ አድርገን እናመሰግናለን። አመሰግናለሁኝ ይሸምፖ። እንግዲህ ዶክተር ቀደም ብለን ከርሱ ላይ ለመግለጽ እንደሞከር ነው በዚህ በቅድመ መደበኛ ክልል ውስጥ ያሉ ህጻናቶችን አጠቃላይ ስነ ልቦናዊ እይታቸውን ስነ ልቦናዊ መዳበራቸውን እንመለከትና ከትምህርት ጋርም በተገናኘ እንደው ከመጀመሪያ ሐሳብ እንጀምርና ቅድመ መደበኛ እንክብካቤና ትምህርት ስንል ምን ማለት ነው እስቲ ግልጽ ብናደርገው። አመሰግናለሁ። በነገራችን ላይ ቅድመ መደበኛ የሚለው እንትን የሚያመጣው በዋናነት ትምህርትን ነው። ፕሪስኩል ሲባል ፕሪስኩል ኤጁኬሽን ትምህርት ላይ ፎከስ ያደረገ ነው ወይም ትምህርት ላይ ትኩረት የሚያደርግ ነው ስሙ ራሱ። ስለዚህ ከስሙ ራሱ ብንጀምር የልጆች ወይም የልጅነት ክብካቤና ትምህርት ብለን ብንጠራው እናንተም ስንወያይ እንደዛ ያደረገን ብንወያየው ደስ ይለኛል። ምክንያቱም ቅድመ መደበኛ ትምህርት ካል ትኩረቱ ትምህርት ነው የሚሆነው እና እዛ ፕሪስኩል ደም ስታይ በአብዛኛው መደበኛ ትምህርት የሚያስል ነገር ነው ያለውና ስሙን ጨምረን ያስተካከሉ ብናወራ ደስ ይለኛል። ስለዚህ የልጅነት ክብካቤና ትምህርት በጣም ጥሩ በሚለው ማለት ነው። ስለዚህ የልጅነት እንክብካቤና ትምህርት የምንለው እስኪ በዚህ ወቅት ላይ ምንድነው የሚገለጸው? ልጆች ወደዛ ሲሄዱ በምን መንገድ ነው እንክብካቤ ማግኘት ያለባቸው? ምን መሰላልበት የሚለው እስኪኒ። መልካም። በነገራችን ላይ ይሄ በጣም ብዙ ትኩረት ያልተሰጠው ግን ዝም ብሎ ከላይ ከላይ ሲወራ የምታየው ብዙ ትኩረት ግን ያልተሰጠው ዘርፍ ነው ያነሳውና በተከታታይ ብንወያይበት ሁሉ ደስ የሚል ነገር ነው። ለማንኛውም የልጅነት ክብካቤና ትምህርት በዋናነት እንግዲህ ልጅ የሚለውን እንትን የተለያየ ምደባ አለው። ግን አሁን ባለው የፕሪስኩል በሚለው ጋር ካገናኘ ነው እስከ 7 አመት 6 አመት ያሉ ልጆችን የሚመለከት ውይይት መስለኛል የምናደርገው። ልጅ የሚለውን በዛ መልክ ነው ሰደና በከስነ ቦላ አንጻር ልጅ እስከ 12 አመት ድረስ የሚሄድ እድሜ ነው። እስከ 12 አመት ድረስ ይሄዳል። ግን አሁን የኛ አሁን ፎከሳችን ወይም ለውይይት ያነሳው ነገር ከቅድመ መደበኛ ትምህርት ጋር ስላገናኘው እስከ 7 አመት 6 አመት ያሉ ልጆችን እነሱ ማከለ አድርገን ውይይታችንን እናደርጋለን ብዬ አስባለሁኝ። ስለዚህ እስከ 6 አመት ያሉ ልጆች በዋናነት ትምህርት ምክ ተባለ እንክብካቤ ተባለ ለመደበኛ ትምህርት ማዘጋጀት እንደማለት ነው። ለመደበኛ ትምህርት ምናዘጋጅበት እድሜ ነው። ለመደበኛ ትምህርት ማዘጋጀት ሲባል ደግሞ ቁም ነገሩ ምንድነው? ካሁን አባቶቻችን የሆነ ሰብል ለመዝራት ጤፍ ሊሆን ይችላል ስንዴ ሊሆን ማንኛውም ሰብል መሬቱን ተንከባክበው ነው መጀመሪያ አርሰው አርመው አለመው ለመዘራት ሲደርስ ዘር ይዘራበታል። ስለዚህ ልጆች እስከ 6 አመት እንትናቸው በዛ መልክ የሚወሰድ ነው። የማረስ የመጎልጎል የማረም ወይ መጠጣት እድሜ እንደማለት ነው እስከ 6 አመት ያለው። ስለዚህ የመዘጋጀ እድሜ ነው ማለት ነው። እሱን ካዘጋጀን በኋላ ወደ መደበኛው ትምህርት ሲገቡ የመደበኛ ትምህርት ይባላል አንደኛ ክፍል ጀምሮ ሲገቡ ዘር ይዘራባቸዋል ማለት ነው። ስለዚህ ከዛ ፍት ያለው የዘር መዝሪያ ወቅት አይደለም ማለት ነው። የማዘጋጀት ነው። በሌላ ምሳሌም ብነግርህ ለክ ያላለቀ ህንጻ ላይ ቢዝነስ መስራት ጥሩ አይደለም። ያላለቀ ህንጻ ላይ ቢዝነስ ይሰራል። በተለይ ባንኮች ሱቆች ምናምን ያላለቀ ህንጻ ላይ ነው ስራ የሚሰሩት። ግን ጥሩ አይደለም። ስለዚህ ልጆች ያላለቁ ህንጻዎች ናቸው። እስከ 6 አመት ያለው እድሜ ያላለቁ ህንጻዎች ናቸው። ስለዚህ ያ ወላጅ የሚሆን መምህራን የሚሆኑ ያን ህንጻ እንዲያልቅ መሰረቱ እንዲጣል የሚደረግበት እድሜ ነው። እሱን ካረክ በኋላ ህንጻው ሲያልቅ ስራ ትጀምራል መደበኛ ስራ ማለት ነው። ስለዚህ አሁን ባለው ሁኔታ በተለይ የፕሪስኩል የሚባለው አሁን ያነሳው ርዕስ እሱ ቢዝነስ እየተሰራበት ነው። ያላለቀ ህንጻ ላይ ቢዝነስ እየተሰራ እንደሆነ ነው የሚታየኝ። እና መሆን ያለበት ግን ማዘጋጀት ነው። ማዘጋጀት በዋናነት ምናልባት የልጆቹ ይሄ አሁን ኪንደርጋርተን ሲባል ትሰማለህ። ኪንደርጋርተን የእንግሊዝኛ ቃል ነው ግን ኪድስ ጋርደን ከሚለው ነው ቃሉ የመጣው። የሆነ ጀርመናዊ ፍሮቤል የሚባል ጀርመናዊ ነው በዋናነት እንደያዘው እና የሱ ሐሳብ ምን ነበር? የእንስሳት ዙ
إنسات كاردن مالنا أية إنسات يالو بس كاردن أية سين إنسات زوست بس آم جس ولا شنو من ورز زوست يبرق علو يلف علو إنسات يروت علو يودق علو منام يايل يزوم يبلون أجر لإنسات بس أم كن جيهود منوري هونو أيهم سلزي يهزانات إنت سين كاردن يسفل لك أشتغل حسنات ميجواتو بات يفنطو بات ياسفل لك أشتغل سنس كيرس كاردن لو يمجمري واسم كيرس كاردن سلزي كاردن يبلو وردي يمدبن ياتمت مسجد اللم مالتنا ديجوتو اندي جاوتو اندي ايو ميفل لك بنونا أهوني بريسكول ميبالوز نقروش ويمكن ملون ياتمرت بيوتوشو ميفل لكو لك اندي بيت بيت يالو نقر هلو زان دينور يفل لكال بيت يال بالنو بيت يال نقر زان رو بيت يالو نقر شاكنا ونو نديورو نو ميفل لكو كان هون بنيا هوني تيالو يمتالو يكمتالو جبدرات هينة نقر هونو فيدال كوتر منعو نو يماروت لزاز جلس سايدرغو زرو يتزرب باشو نو دمو لمناشو لمسلون حسانات يعني زرس زرب باشي يزالو ولا جد السيالة نو ميكبلاشو تمسيرو سيماتو A, B, C, D, Yalun Yimatut. Slazi Wala Jawuk on Yimaslo. Can add this law. Yakatalas Yadigan, ya, it is a roser. Put I know. Niatumiak Demdergo, hence our leg. Lefidelochu, Locot Rochu Macamaj Altasaralet. The Count is Chica, your Wumber Vainor, Meritamun, and Noran Chilalan. Again, Wumber, Tarambesa, Namagasion, Regim Satmakamat in Chilalan. Bedem Menagar in Chilalan. Zawal Lekuchu and Conagel, Detector Chilal Satan Goyim. የልጆች ምን እንደዛ ነው ፊደሎች ቁጥሮች ይገባሉ አምሯቸው ጋር ይቀመጣሉ ያደጉ ሲሄዱ ግን ትክለኛ ቦታ የላቸው መሰደሪያ የውቀት መሰደሪያ በነገረች ላይ አምሯችን የውቀት መሰደሪያ ያለው ተብሎ ይታሰባል ያ የውቀት መሰደሪያ የሚሰራው ግን በዚህ እድሜ ነው እስከ 6 ዓመት ባለው እድሜ የውቀት መሰደሪያው መደርደሪያው የሸልፉ ማለት ነው ይሰራል እሱ ከተሰራ በኋላ ወደ አንደኛ ክፍል ስትወስዳቸው በሱ መደርደሪያ ምን ይደረጋል ማለት ነው ይቀበላሉ አሁን ግን ያለ መደርደሪያ ወለላይ የከቡ ይቀመጣሉ እንደዛ ነው የተደረጉ ያሉት ይሄን ስል ግን አሁን መምራን እየወቀስኩ አይደለም የመምራን ችግር ብቻ አይደለም በአጠቃላይ ሁኔታዎቹ ምቹ አይደሉም ለዚህ ከላይ ከመንግስት ጀምሮ እስከ ታች ድረስ እስከ ወላጅ ድረስ ያለው ግንዛቤ ትንሽ አስቸጋሪ ነው ለምሳሌ እኛ የልጅነት ክብካቤና ትምህርት በዲግሪ በማስተርስ እናስተምራለን እና አሁን ዲፕሎማ ያላቸው ተማሪዎች ወደ ዲግሪ ሊማሩ ይመጣሉ ዲፕሎማ ዲግሪ ከጨረሱ ማለት የማስተር ሲመጡ ይችላሉ እና የሆነች ትንሽ ሪሰርች ነገር ሞክር የነበረ የተመረቂዎቹ በማህበረሰቡ እንዴት ይታያሉ ሲማሩ ሰው ምን ያገዛቸዋል እና ወላጆች ምንላቸው ምንድነው ልጅ ለማጫወት ምን ሰርቲፊኬት አይበቃም አሁን ዲፕሎማ ተመርሻው ዲግሪው ምትማር ይሆን ነው አዎ ማስተርስ ምትማሩ ይሆን ነው አዎ ልጅ ለማጫወት ይሄው እኮ ነው ምክንያቱም የሚያዋቸው ይማራሉ እንጂ ዘው ነው የሚሰሩት ዘው ቦታ ላይ ቢሰሩ ነው የሚሰሩት ሌላ ቦታ ሄዱ ስለዚህ ያደጉ አይመስላቸውም እና ለልጆች ልጆች ላይ ኢንቨስት የሚደረገው ነገር በጣም ረቂቅ ነው አይታይም ስለማይታይ የወላጅ ግንዛቤ ኢብን የተማረው ሰው ራሱ ግንዛቤ በጣም አናሳ ነው ከዛ በመነጨ መምራን ራሱ እየታገዙ አይደለም የህይወት ገጾች ሚዲያ የስነ ልቡና የአምሮ ጤናና የማህበራዊ ጉዳዮች የሚዳሰሱበትና ቁም ነገር የሚያገኙበት በባለሙያዎች የሚዘጋጅ ሚዲያ የህይወት ገጾች ሚዲያ ላይክ ሼር ሰብስክራይብ ያድርጉን ይከተሉን ቁም ነገርን ያገኙበታል ቀጣይ መደበኛ ትምህርት የሚሆናቸውን ያይምሮ የሚሰደርበት ወይም እንግልካቤ ትኩረት የሚደረግበት ወቅት ነውና እንደው ሐሳቡን በደንብ አንስተውታል በደንብ አስምረው እንዲነግሩኝ እንፈልጌ ነውና በዚህ በቅድመ መደበኛ ደረጃ ላይ የእንግልካቤው ስርዓት ምን መሆን አለበት እንዳገር የሆነ ስርዓት ማበጀት ያስፈልገናል ማለት ነውና ሌሎች ወለም ለምሳሌ የትምህርት ስርዓት አላቸው ካሪኩለም የትምህርት ስርዓቱም ይመራቸዋልና ስለዚህ በዚህ ወቅት ያለው በዚህ ቅድመ መደበኛ ላይ ያለው የትምህርት ስርዓት ወይም የእንግልካቤ ስነ ዘዴው ምን መሆን አለበት እስኪ መሰረታዊ ሐሳቦችን እስጋ ደግሞ ብንጨምር ቀደም ብለው አንስተውታል መልካም የሸምበው ጥሩ ጥያቄ ነው እያነሳ ያለው እንግዲህ ትምርት ቤቱ ጋር ወይም ማቆያው ጋር ማያው ጋር አሁን ትምርት ቤት የሚለውን ርግጭ ለለመናገር ፈልጌ ነው ምክንያቱም ትምርት ቤት ከተባለ ማህበረሰቡ የሚረዳው የመደበኛ ትምርት እንደሆነ አርጎ ስለሚረዳው ይሄንን ቅድመ መደበኛውን እንደ ማቆያ እንደ ማዋያ እንደ የብልጽግና ማዕከል አርገን ብንቆጥረው ደስ ይለኛል ትምርት ቤት የሚለውን ስም ባንሰጠው ማለት ነው ከሰጠነው ኦሬዲ ትምርት አርጎ ስለሚወስደው እና ኤንኤስ እዛም ትምርት ቤት ላይ
كلوربنيا ما أكل لي ويم كيج لي لجوجون دي مارو يفلقو بنقرش لي هتعلاتن ما أكل يا درجن ديون يفلق لا أكرره هتعلاتن ما أكل يا درجن ماله ماله إنه لجوجي متعلو لجوجي ميفلقو تناكر على ميفلقو تمن إنه تفت رأي بوهنو ملك بوهنو هيدت بس جدمي لجوج أمراتو بزونا قريه اللو ين نجورة كتميلو إن لعلمت تكملون نجورة كتميلو تنشليلا على تبين تنم معلو نجورة كتكونك يسافر بحال يكمل عيد أفهم من دمالتنا نجورة كتريكونا يلي جوش جن لقديو نجورة كتبيهونم بهدت كني ما شاشل يشلارو مش شاشل نو أمراتن إن دزا زمان دنا نجورة كتيزو ميكمل تعدل لقديو بيزون كم نيرقال ما كير يشلار ما تفات يشلار ما شاشل يشلار يا أكمل شلارلو لجوجو إنفستيما تو بزرمي هو كتر بولي ما تو لكاونينيا مجب بتأم أن نو قالن يا مجب من رهاب النو قالن إن بلالن الركالن إن كتلالن إن بلال يهي تهو قالن ولا جميع قال بلو مين بلو مين هو قال يا مرو رهاب ليجن بزوك أتي يل يلم جن زاب يلم لجوجو بامروش يرابالو لكن ده مجب عند عند جو قارا ما لتنا أمرو يرابال بس مرجع يفلكال لجوجو ما موكر يفلكالو متى يك يفلقالو؟ نقول شو هلو؟ مدى أساس يفلقالو؟ سلزي إذا ما أكلوا تمرتبيتو هي ندل ميسات هي ندل ميسات مهون على البت ميستمر وشو يمين كفاك وشو سويش نزي موجز وشو هي ندل ميسات مهون على البت إذا لقين لجوت شو قار مسرات أتك ميسرانو من هي عندنا ندي اللوم بتعم يدك مال الناس قار الناس ندون وسام أنت أنا متدك ما وجه الناس لجوت شو يدك مو سلازي يعني هلو يميتاقس بالو ما يسفر لغنا يعني تاقسو للجوج كيزي ميسات واقع ميسات بالو ما يسفر لغنا سلازي لجوجو بميفر لغوت ونيتا نقرأتي مفتاش مداساس مايهت اندي چلو ادلي ميسات سراعات يسفر لغنا بنقرأتي اللي سراعات تمرتو عدلم جغروني بني بالنوقات كتمرت ميستير جمرو ميزاقاجو نقرأتي اللي يالو سيلا بسلا مسالي مراسا تمرت يزتزقيتي مدار سازعك شيء متى؟ لجوجو عنده كات ماوكنو يا لبجو. نمسالي أكاوي كونا كاي ماوكنو. ساينس أمارنيا سنة صوف يس سأل موسيقى أمنا من ميل كففل يلو يلو. شيء متى؟ ودنيا شيء متى عن؟ مياتني وشوي منيا سلم مانشلو نكفلات ألان. هي موسيقى هي سهية كاوي ساينس هي أمارنيا هي منا ميل نيكفل نو مناست مراجو. يلجوجو أمروغن أمرو تكلنو. سجمر تكلنو. يتكفف عليه لله ما له من مرات مجهود تكل بوره ملكنا. سلزي ميكر وانا قال. لما سالي عند قاس بنور قاس. قاس يزه. بقاسو قال ما له مستمر. بقاسو قان قان مستمر. بقاسو سنة تبع مستمر. بقاسو موسيقى مستمر. بقاسو قطر مستمر يجلا. عندنا قال كلن موكل يجلا. لكن ده زينة تبروج يسفر لقاليه ينتظر تمر تمالنا. لذي عندنا يوم تمر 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 كتوي من دياق ينفلقونا قبل بزمر كن نوش جالن. ليه لوجن؟ كم بقى جبان صار؟ كنز عندنا صار؟ كم هواري جنتان صار؟ متهي تعلبتيه. بس كل بزمر كم يتهينا. سلي جوج بقى بمن دي مجا ومدر قال لبتشو. ياو بالله أنت مالتينا. يبقوتيش نرجعونا. أما بقى جم يا بس كل تخرجنا عنده. ما بقى قال لبتشو. ما هواري جنتاشو. أون أنت لجين من الباتني من عندما تيجي كلاكم تمر تبيت ولا ستمتع من عندما تيجي كوباب زينه إسكي من من تمارشوا من هواكش من ناقي أنا نتدلله نوم تيجي كاتمي مثلي كن قادنيوش نما ناتشوا هذا ديسيا فراشة قادنيوش نما ناتشوا تتقص دالج من أين تلجنا تقولي من من ترى قالج قومتها كبرتها عندي جالك من تيجي ولاج بزو يلم كن مهابري ينتن بزي ملك متي تعلبت إن مهابري هو يتجو سميت تجو سميت تورم يادك نقدر سلونا هاي لسميت تجو إيم مش نتجو أسنو سلاونا نيا إنتن عنا لك عنا يو إن يه سنة بولا يهونا قرش بس إنه دهك يلونا تجو سو مياك نيم مسلو زملون تون مياك ديجوتشين يارك مي مسلو كن ما نكاجو دهك يلو كن عبروني منور نقدرش نتجونا تمرتو لي بريس كل هوي مسنتر ولي أكلاوي، أمراوي، مهابراوي، سميتي هوني ثواج، أبرو، عندي قطع كتير فلقد. بعشرو، يكرر مدربين يا تمرت ما أكل، بيت مالتنا،
بيت عند بيت عندوني فلقة بيت استعون بزونا قالوا لي ميرجوا شو ميرك عند زعم على ترى عندوني فلقة عند زانو بمرد اللي جان زانو يفلقة بتكلي على براكتس مني مثلاً كذي ليت يلا نقرأ له قلني فلقة عند زين ديوان የህይወት ገጾች ሚዲያ የሰነ ልቡና የአምሮ ጤናና የማህበራዊ ጉዳዮች የሚዳሰሱበትና ቁም ነገር የሚያገኙበት በባለሙያዎች የሚዘጋጅ ሚዲያ የህይወት ገጾች ሚዲያ ላይክ ሼር ሰብስክራይብ ያድርጉን ይከተሉን ቁም ነገርን ያገኙበታል በዚህ ወቅት ላይ የህፃናቶች አሉ መምራኖቻቸው ወይም ከባከባቸው አሉ ወላጅ አለና የነዚህ መስተጋብር የነዚህ ግንኙነት ምን መሆን አለበት የበጣም አሪፍ ጥያቄ ነው እንግዲህ ወላጆች ሞግዚቶች ወይም ተንከባካቢዎች የትምርት ቤት አመራሮች ብቻ የሎች የሚመለከታቸው አካላት ጋር ያለቸው ግንኙነት ምን መምሰል አለበት እንግዲህ በነገራችን ላይ ሌሎች ያደጉ ሀገሮችን ታሪካዊ እንትን ታቃለብ ይያቃለው ያስባለው አንተ ብዙ ነገር ስለምታነብ ለዚህ ለሚዲያም ስለምትጠቀም ብዙዎቹ ተሰጥቶ ባላቸው ሰዎች ተሰጥቶ ያላቸው ሰዎች ያላቸው ሀገሮች አሉ በነዛ ተሰጥቶ ባላቸው ሰዎች የተቀየሩ ሀገሮች አሉ። ሌሎቹ ደግሞ ብዙ በሆነው ህፃናት ላይ በመስራት ለምሳሌ እንደነ ጀርመን አይነት ሀገሮች እንደነ እስራኤል ያለ ሀገር ልጆች ላይ ብዙ ኢንቨስት በማድረግ ነው ያደጉት። ልጆች ላይ ስራ በመስራት ማለት ነው። ልጆች ላይ ኢንቨስት በማድረግ ነው ስራ የሰሩት። እና በጣም መሰረታች ዞን ለማውራት ነገሩን ለመግለጽ ምናልባት እንግዲህ ባዳርም ጎንደርም ከተማችን ትልልቅ ህንጻዎች ሰው ምየው ህንጻው ነው አይደል? ሰው ወደ ላይ ከፍ አድርጎ እንደዚህ ያጋጠጨ ነው ምየው አሁን ያንጋጠጥኩ ነው ሰው ራሱ ያንጋጠጥና ምንም ምየው ከስር ያለው መሰረቱ ምን ያህል ምን አይነት እንደሆነ እንዴት እንደተሰራ ምን እንደመስል ምናምን አናቀው ምናቀው ነገር የለም ህንጻውን ብቻ ነው ምየው ስለዚህ ልጆች አዋቂ ሲሆን አንድ ሰው ታች ያለው የልጅነት ነው አሁን እያወራ ነው ያለው እድሜ ያ የማይታየው መሰረት ማለት ነው የህንጻው የማይታየው መሰረት ነው ያን የማይታይ መሰረት እንዲታይ ማድረግ አለብን እንግዲህኛ ባለሙያዎችን ጭምር ምክንያቱም እኛም ባለልጆች ያሰለዋል ባለሙያዎች ያ የማይታይ መሰረት እንዲታይ ማድረግ አለብን ወላጅ እንዲያዩ እነዚህ ሞግዚቶች እንዲያዩት ማድረግ መቻል አለብን መሰረት ነው መሰረቱ ላይ ችግር ካለ ያው ይታወቃል ህንጻው ይሰነጠቃል ይወድቃል ምናልባት መሰረቱ ከተበላሸ ህንጻውን ብትደግፈውም ቀለም ብትቀባውም ከመፍረስ አይደለም መሰረቱ ላይ ግን በጣም አሪፍ ነገር ካለ ህንጻው ቢሰነጠቀ አሁን ይሄ የሚሰነጠቀ ነገር ይታያል መሰረቱ አሪፍ ከሆነ ይሄን ብንደግፈው ትንሽን ቆረቆረው ጥሩ ይሆናል ችግር የለውም ስለዚህ ይሄንን ነገር መገንዘብ ያስፈልጋል እንደ ወላጅም እንደ ባለሙያም እንደ ሞግዚትም እንዲያ ነገር መገንዘብ ያስፈልጋል ሌላው እነዚህ አካላት የጋራ እንግዲህ ያንድ ሀገር ተስፋ አሁንኛ እንደ ኢትዮጵያ እንደ ሀገር ማለት ነው የማማራክልኝ ባለው ምን ተስፋ አለው የብዙ ጊዜ ምን ተስፋ አለው ከተባለ አሁን ራሱ እንትን ውስጥ አለ መግባት የምትያው ተስፋዎቻችን ተብሎ የሚወራው ምንድነው ያለ ማዕድን ነው ለምሳሌ ማዕድን አለን ሲባል ተሰማለ ዋለን ሲባል ተሰማለ እንዲህ አይነት ልጆች አሉ ግን አይባል ሌላው ለምሳሌ ትምህርት ሰው ትምህርት ተምሮ ያሻሻለው ኢኮኖሚ ያሻሻለው ምጣኔ ሀብት የለም አይነገር በእኛ እና ልጆቻችን ተስፋዎች መሆኑን ማመን እዛ ላይ እንደ መርህ መውሰድ ማመን አለብን እንደዚህ ከተግባባን በተለይ ወላጆች ልጆቻቸውን ወደ መማሪያው ወደ ማዋያ ማዕከሉ ሲልኩ አሁን በተለይ ያለው ወላጅ ለልጁ ልክ ነው ይንሰፈሰፋል ልጁን ይወዳል ግን የሆነ ያንገ ግንዛቤ ችግር ያለ ይመስለኛል ማገዝ የሚገባውን ያህል አያገዝም ለምሳሌ ትምህርት ቤት ያለው ሞግዚቶችን መምሮችን አያገዝም በሌላ ሀገር ያለው ለምንድን ምንድነው ለምሳሌ አንተ የአመት ረፍት የሚኖርህ ከሆነ በአመት ረፍት ውስጥ ልጅ ያለበት ትምህርት ቤት ሄደህ መምህሩ የሚያስተምርበት ወይም ሞግዚቱ የሚንከባከብበት ክላስ ቁጭ ብለህ እንድታሳልፍ ይደረጋል ይሄ ግዴታ ነው ትገደዳለህ እዛ ቁጭ ብለህ እንድታይ ያለው ምንድነው ጠዋት መላክ ሲመጣ መቀበል ምናልባት መምህር ተቆጥቶት ከሆነም እንዴት ይቆጣዋል ልጅን ምናምን ይል ነገር እነነው እንጂ ትምህርት ቤት ደን ቁጭ ብለን የማየት አስበዋል ምን አይነት እንትን እንደሚያደርጉ አሁን አንተ ቁጭ ብለህ ልጅ ጋር አብረህ ቁጭ ብለህ መምህርቷም ልታደርግ እንደምችል ምን ስታደርግ ስትይ የተለመደ አይደለም ግን መደረግ ያለበት ነው የግድ መምህሮችም ይሄን መፍራት የለባቸውም ይሄ እንደ እንትን ነው መወሰድ ያለበት እንደ ጥሩ ነገር ልጆች ጋር ስለሆኑ አይደል ልጅም ስለሆኑ ልጅ ናቸው
ራሳቸውን እየቻሉ አይደሉም። ስለዚህ የጋራ ልጆች ናቸው ይሄን ማየት አብረን መሆን አለብን። ያን እንኳን ማረግ ባንችል በተለያየ መልኩ ስለ ልጆቻችን መረጃ ማግኘት መቻል አለብን። መረጃ መላክ መቻል አለብን። ለምሳሌ አንዳንድ ትምህርት ቤቶች የሚጠቀሙት አለ የወላጅ መምህር ግንኙነት ደብተር የኮሙኒኬሽን ቡክ ብለው አዘጋጅተው ስለ ልጆች ውሎ ስለ ውሏቸው መምህሩ የሆነ ነገር ካለ ይጽፋል ይላካል ወላጁ ወላጁ ይያዋል የሆነ ነገር የልጁን እንትን ካየው እኔም ይሄን እንትን አይቻለሁኝ በራሴ ይሄን ችግር አይቻለሁኝ እንትን እና እንዲህ ያደርጋለሁኝ በእናንተ በኩል እንዲህ ያርጉልኝ ይሄን ጽፈት ልከ ለልጅ ነው መስለከው ወስዶ ይሰጣል ያያል። እና መጀመሪያ ግን ለሙያው ቀና መሆን ነው። ለሙያው ቀና ከሆነ እንደወላጅም ልጆች ለልጅ አስተማሪ ነኝ ለልጅ እኔም አስተማሪ ነኝ ለልጅ እኔም ተንከባካቢ ነኝ የሚል እምነት መኖር አለበት። እንደዛ ከሆነ ሁለታችንም አስተማሪ ነን እንደገናኛለን ማለት ነው ልጅ ላይ። የህይወት ገጾች ሚዲያ የስነ ልቡና የአምሮ ጤናና የማህበራዊ ጉዳዮች የሚዳሰሱበትና ቁም ነገር የሚያገኙበት በባለሙያዎች የሚዘጋጅ ሚዲያ የህይወት ገጾች ሚዲያ ላይክ ሼር ሰብስክራይብ ያድርጉን ይከተሉን ቁም ነገርን ያገኙበታል። እንደ ተከል ግን በዚህ በመደበኛ በሚባሉ የድሜ ደረጃ ላይ ምናልባት ከ6 አመት ከ7 አመት ቢሆን በለናልና አንዳንድ የልጆቻችን ባህሪ ወይም ጸባያቸው አንረዳቸውምና እንዴት መረዳት ያስፈልገናል? አመሰግናለሁ። ይሄን በጣም አሪፍ ጥያቄ ነው። በነገራችን ላይ ልጆችን ለመረዳት መጀመሪያ ለመረዳት ተነሳሽነት ሊኖረን ይገባል። ለካውን አንድ መጽሐፍ ለማንበብ ልታነብ ከሆነ መጽሐፉ እንድታነበው ተነሳስተው ወድኸው አንብቤ መጨረስ አለብኝ ብለህ ከወደድከው ያን መጽሐፍ የምታነብበት ጊዜ ትመድባለህ፣ ቦታ ታዘጋጃለህ፣ ከዛ በኋላ ወደ ንባብ ትመጣለህ። ካነበብከው በኋላ ከዛ በኋላ የተደዳሁንም ጭምር ታብላለዋለህ። ሀብት ልታደርገው ስለሆነ ማለት ነው። ስለዚህ ልጆቻችን መጽሐፎቻችን ናቸው። አሁን እንደ መጽሐፍ ነው የምንቆጥራቸው። ስለዚህ እንደ መጽሐፉን ለመረዳት ልጆቹን ለመረዳት ተነሳሽነቱ ሊኖረን ይገባል። የተለመደ እንትን አለ። በተለመደው አሁን በተለመደው እንወልዳለን ኦሬዲ እንትኑ ይከተላል። ናቹራል እንትኑ እናበላለን፣ እናጠጣለን፣ እናለብሳለን፣ ደሱ ይከተላል። አብረን እስካለን ድረስ ሲያስቸግሩ እንቆጣቸዋለን። አስቸግሩ ብለን ስናስብ እንቆጣለን። ሲያለቅሱ ደግሞ አይዞ እንላለን። የተለመደ እንትን ነው። ከዛ በተለየ መልኩ ሳይንሳዊ የሆነ አረዳድ ሊኖረን ይገባል። ሳይንሳዊ የሆነ አረዳድ እሱን ለማድረግ ግን መጀመሪያ እና ልጆችን ለመረዳት መረዳት አለብኝ ልጅን ማወቅ አለብኝ ልጅን አውቄው ማገዝ አለብኝ የሚል አስተሳሰብ ሊኖረን ይገባል። ስለዚህ ለወላጆች ምናልባት በዛው ማስተላለፍ የምፈልገው ልጆቻችንን ለመረዳት ተነሳሽነቱ ይኖረን ልክ መጽሐፍ እንደማንበብ ነው። እንደውም መጽሐፍ ተጽፎ የተቀመጠ ነው፣ አይሻሻልም። አንብበት ጨርሷል። ልጆች ግን አንዴ ተጽፎ የሚያልቁ አይደሉም። ዛሬ ያየው ነገር ነገ የሚያድጉም ስለሆነ ነገ ይቀየራል ይቀየራል። ስለ አበረ መቀየር አለብ። ስለዚህ ልጅ ያለው ሰው ሁሉ ጊዜ ማደግ አለበት፣ ሁሉ ጊዜ መቀየር አለበት። ልጆቹ ሁሉ ጊዜ ያድጋሉ። እንደዚህ አይነት ነገር እንዳለ እሱ መጀመሪያ መረዳት አለበት። ከዛ ሲቀጥል ባለን ግንኙነት ከልጆቻችን ጋር ባለን ግንኙነት የወላጅነት ሚና ወይም አፕሮቻችን ምን መምሰል አለበት? አንደኛ ምናልባት ያለን ግንኙነት ምክንያታዊ አይነት ወላጆች ብንሆን ምን ለማለፈልገ ነው ልጆችን ለመድረስ እንሞክራለን። እንዲሆን እኛ እንድንሆን የምፈልገው ነገር መሯል አለበት። የስታንዳርድ እናስቀምጣለን ለልጆቻችን እንዲደርሱ እንዲያውቁ የምንፈልገው ነገር ማስቀመጥ አለብን። እዛ ላይ እንዲደርሱ እንፈልጋለን። እዛ እንዲደርሱ ደግሞ ማገዝ አለብን። እንዲደርሱ ማገዝ፣ ልጆቹ ደግሞ የራሳቸው እንትን ካላቸው እንዲያስረዱን እንዲነግሩን። እዚህ ላይ አፈኛው ወላጅ ለነገር እንፈልገው ልጆቹ ሐሳብ ያላቸው አይመስላቸውም። ወላጆች ብዙ ወላጆች እየወቀስኩ አይደለም፣ በርግጥ ግን ግንዛቤው ያጠራልም ነው። ሐሳብ ያላቸው ሐሳባቸውን መግለጽ ማይችሉ በነገር ይታዘባሉ። የሆነ በራስህ ያው ልጆች ስላሉ ማስተዋል ትችላለህ። ይሆን እንትን አርገዝም ለዲጂታልዘባ የሆነ ቀን ትነግራለች እንዲ ብለው ይነግሩሃል። ስለዚህ ልጆች ሐሳብ አላቸው፣ መታዘብ ይችላሉ። እድል ካልተሰጣቸው አይናገሩ፣ ዝም ነው የሚሉት። ያምቁታል ማለት ነው፣ ይይዙታል ማለት ነው። ያ ደግሞ በኋላ ሌላ ነገር አለውና ልጆቹ ሐሳብ እንዳላቸው አምነን ማዳመጥ አለብን። እንደ አዋቂ ሰው ልናወራቸው ይገባል። እንደ አዋቂ ሰው እንደምናወራው እነሱን ልናወራቸው ይገባል። ቢቻል በቤታችን ውስጥ ምናልባት የምንወያይበት የሆነ መድረክ በሳምንት ሊሆን ይችላል ወይ በወር ሊሆን ይችላል ልጆቻችን ጋር
እንግዲ ቃለ ጉባኤ ምናም የምናቀው መደበኛ ስብሰባ ነው ቤታችን ውስጥ ግን እንደዛ ማድረግ እንችላለን መወያየት እንችላለን በሳምንቱ እንደባትን የምናድርገ ነበር እንደናት እናታችን ምናርጋ ነበር ልጃችን ምናርጎ ነበር ምን ጥሩ ያለው ነገር አሳይቶ ነበር ትንሽ ቀለል አድርገን ብናወራቸው የኛንም ኮይ ነግሩናል አባቲ በዚህ ጊዜ እኮ ይሄን ይሄን ማረክ ሲገባ ይሄን አላረክም ልትል ይችላል ልጅ የኔ ልጅ እንደዛ ሊልኝ ይችላል ልትል ይችላል ስለዚህ የዘይነቱ ይይት ቢኖረን ሌላው እንደ ወላጅ ጨዋ አይነት ወላጅ ብንሆን ጨዋ ማለት ሞዴል መሆንም እንችል ልጆቻችን አሪያ መሆንም እንችል አይነት ወላጆች መሆን አለብን ልጅ ኮልደን በኋላ ግዴለሽ መሆን አንችልም ነገራችን ልጅ ወልደን ግዴለሽ መሆን ከሆን ልጆቻችን እያጠፋን እንደሆነ መታወቅ አለበት አሁን ግን ሰው ልጅ ቢወልድም አይወልድም አንኖሮ አንድ ነው አይቀየርም ልጅ ኮልደርክ ባል ግን መቀየር አለበት ጨዋ መሆን አለብን ማለት ጥሩ ጥሩ ነገሮችን ማሳየት መቻል አለብን በፊት ይበለጠ ይበለጠ መሆን አለ ማሳየት የግድ መጠንቀቅም አለብን ጥንቃቄ ራሱ መጠንቀቅ ሁሉ አለብን ለኛ ለምናደርገው ድግት እና ልጆች በአብዛኛው እንደዚህ ተነግሯቸው ብቻ አይደለም ያ ያሉ ኢሚቴት ያደርጋሉ እድሜው ራሱ የመቅዳት እድሜ ነው የሚባለው የስከድስ ምናም ያለው የመቅዳት እድሜም ጭምር ነው የሰውን ባህሪ የመውሰድ ደመወሰድ ችግር የለባቸው ስለዚህ የመቅዳት እድሜም ስለሆነ የሚቀዱት ነገር የሚያዩት ነገር ትክክል የሆነ የተሻለ ጥሩ የሆነ ነገር እንዲሆን ጥረት ማድረግ አለብን ሌላው ምናልባት አሁንም ልጆቹ የተሻለ እንዲሆኑ ስለሆነ ግንኙነታችንም የተሻለ እንዲሆን ትምህርት ቤትም ጭምር ቀድም ያለነሳው ታብር የማንሳት እንፈልገው ነገር ምዘናውን በተመለከተ ልጆቹን ለምሳሌ ተመከታተል ይባለውጣቸውን ማወቅ የሚለው ነገር በእኛ ጋር አሁን ልጆቹ የሚለኩት በቁጥር ነው ከ10 ከ20 ከምናምን እየተባለ በቁጥር ነው እየተለኩኝ ይመጡት ቁጥር ነው በሌላ እሱን አይተ አሁን ልጆቹ ከኬጂ 2-3 ወደ አንደኛ ክፍል ሲሄዱ ከዛ ወደ ላይ ሲሄዱ ቁጥር ብቻ ነው ያላቸው የልጆቹን ማንነት የሚገልጽ ነገር እንዲነው እንዲነባር ያለው እንደዚህ ነገር ያከናውናል እንደዚህ አይነት ፍላጎት አለው እንደዚህ ያለው ሚል ገለጻ ነገር የለንም እኛዶች የላቸውም እንደዛ በሌላው ሀገር ግን እንደዛ አይደለም ልጆቹ ይገለጻሉ ዲስክራይብ ይደረጋሉ ስለዚህ ማንንም ሰው ያንን ነገር አይቶ ግል የሚባለው ያንተ ልጅ እንዲህ ነገራት ከዛ በመነሳት የምትፈልገው ነገር መገመት ይችላል ልትሆን የምትችለው ነገር መገመት ይችላል ስለዚህ እንደዛ ነገር ከመምራን ወላጆችም ስለ ተውራት ምናረክ አሁን አንዱ የግሩነታችን ስለሆነ ትምህርት ቤት ሁሉ ሲመጡ ልጆቻችን ስንታገኘህ ይችማነት ከመአለት ባሻገር አጠቃላይ ባህያቸውን ለመረዳት ጥራት ብናደርግ እንዴ አይነት ነገር ቢኖርን እንዴ አይነት ልጆችን ምን ጠይቅበት ምናወራበት ነገር ቢኖርን ከተለመደው እስኪ ABCD በል አሁን ምን ነው ABCD በል በነገሽ ይሄ ከባድ ስራ ሊሆን አይገባ ቁጥር መቁጠር ፊደል መጥራት ከባድ ስራ ሊሆንብን አይገባም ይሄ በነገራችን ላይ በአገራችንም እንደ ትልቅ ችግር ይታየኛል እስከ ታህሳስ ምናምን ፊደል እናስችላለን እየተባለ ሞቶ ተደርጎ ይወሰዳል አይደል ተሰማለ ብዙ ጊዜ ይሄ ትልቅ ስራ ሁሉ ሊሆን አይገባም ቀላል እኮ ነው ቀላል ስራ ነው ስለዚህ ይሄ ለይበን ከባድ ሆነብን ቀድም እንዳልኩ እንደው ነው መጀመሪያ ሳናለማቸው ስለሆነ ሳንኮተኮታቸው ሳናዘጋጃቸው ሲሆን ነው ከባድ የሚሆነውና ወላጆች እንደዚህ አይነት ያደርጉ የዘይነት ግንኙነት ሲሆን ሰፊ ሆነል ግንኙነት ውይይትም ሰፋ ባለ መልኩ ይሆናል ምን ትፈልጋለ ምን ሆነ ነበር ዛሬ ምን አግንተ ነበር ዛሬ እያልክ ሰፊ ውይይት ነው የምታደርገው ግንኙነት ሰፊ ነው የሚሆነው ግን ምን ተመረመጣ አሁን የኔ ልጅ አለ ምን ተማርክ ስትለው ቁጥር ነው በሚከተለውም ደግሞ ምንድነው ያው ቁጥር ነው አለ የሆነ ጊዜ ትምህርት ቤት አልሄድም አለ ልጁ ቤት ተጠብቀለዋል ዛሬ አለ ምን ነው ለምንድነው አትሄድ አባቴ ስንት ጊዜ A4 አፕል እንደምንል ብታይ እና ስለዚህ ሌላ ነገር ማስተባል አለብኝ ማለት ነው እኔ ያንን እዛ የፊደል ገበታውን A apple B ball C cake የሚል ነገር ኦሬዲ ይታወቃል እሱን ቶሎ ነው የሚጨርሱት በነገራችን ላይ ስለዚህ ሌላ አምሮይ አካላዊ ነገሮችን የሚገነባ የወላጅ እይታ ራሱ ያስፈልገናል እየታችን ሲስተካከል ግንኙነታችንም ስለሚስተካከል ማለት ነው እሷለ ሌላው ትምህርት ቤት ያሉ መምህራን እንደዚህ አስተዳጆች ጥንቃቄ ቢያደርጉ በየማሰው አንድ ጊዜ ስልጠና ሰጥ ያገኛውት ልጆች የሚቆጠርላቸው ምግብ አለ ትምህርት ቤቶች በርግጥ የራሳቸው እንትላላቸው እና የሆነ
سكام يتلي أجمع نقريزو متألو مثلاً نعم مهرتوا يهون سون سكا على بالام تلاش جاندو نسأن والدنو زين كسر ولا ميسين ينن تل ما تناكوله من دنو ينين سكا ما تناكوله من دنو شو سكا على تراد اللي ما كذي ولا سكا كذي ولا لا مستعمل يال لجو سكا هاي بالام نعم أنتي هنا تيهون بتن كأجي تمر لبت غنيونات بولا جو كم بمبران بكل تن كأجي ياسفل كان لازم لجو جو عند كهازوت كهازوت لما سوقتهم يستجعشون قرالة ليلو عونهم تمرت فيه تسيولو هي كتر في دلبنا قرش اللي عون جيت الناس متى من تالي يا مروت أنا تجري يا متى لنتن كتر في دلبت أم بزات مما دقك مش يا مروت أنا تجري يا متى البلوجوش لي هي بتأم بالناس مربت ولا جوتشم بدن كاتي بيوش دلين ينقطع متى تكمل ما استلالف مفرقوا ملكتنا የህይወት ገጾች ሚዲያ የስነ ልቡና የአምሮ ጤናና የማህበራዊ ጉዳዮች የሚዳሰሱበትና ቁም ነገር የሚያገኙበት በባለሙያዎች የሚዘጋጅ ሚዲያ የህይወት ገጾች ሚዲያ ላይክ ሼር ሰብስክራይብ ያድርጉን ይከተሉን ቁም ነገርን ያገኙበታል እንዴ በከታይም የህይወታቸውን መስመር ራሳቸውን እንዲያውቁም ስለሚገባ እንዴት በዚህ ወቅት ላይ ተሰጧቸው እንዴት መለየት እንችላለን ህፃናቶች ምካቱም የራሳቸው ነገር ይኖራቸዋል ተሰጧላቸው ስለዚህ ተሰጧቸው እንዴት ነው ማወቅ የሚቻለው በተለይ ወላጆች ልጆቻቸው እንዴት ነው አንዳንዴ እናረጋለን ዶክተር ሁላችንም ልናረግም ልጆቻችን እኛ ምን ፈልገው ነገር እንዲያርጉልን ፈልግ እንችላለን ግን ራሳቸው ሆነው እንዲያድጉ የራሳቸው ተሰጥቶ እንዲያውቁ በዛ መስመር እንዲሄዱ ማድረግ ስለሚገባ እንዴት ስንወቀው እንዴት ተሰጧቸው እንዲያጉልብቱ እናደርግ እዚህም ላይ ተንቃቄ እንግዲህ የሚያስፈልገው ነገር የልጆች ተሰጦ ምንድነው የሚለውን አሁን እዚህ በቅድመ መደበኛ ትምህርት ባልነው ወይም እስከ 6 አመት ባልነው መወሰን ባንችል ለመወሰን ባንቸኩል ጥሩ ነው ብዬ አስባለሁኝ ግን ልጆቹን እንዲያገኙት እኛ ምንድናገኘው እድል የሚሰጠን ሳንሰበስባቸው ስንቀር ነው ፈታ ያለ የትምህርት ወይም የመኖሪያ አካባቢ ፈቅደ ኑሯቸው በዛ ሲንቀሳቀሱ ሲሰሩ ሲወጡ ሲወርዱ ሲጠይቁ ሲመለሱ እሱ ነው ድል የሚሰጠን አሁን ባለው ግን የኛ በተለይ ወደ ትምህርት ቤቱ ሲመጡ በአብዛኛው አሁን እዚህ ቢሮ እንደምትያው ተዘግቶ ነው ያለው መስኮትም ተዘግቷል በርም ተዘግቷል ምናልባት እናንተ ብቻ ነው የምናወራው ልጆችም ትምህርት ቤት ሲሄዱ ብዙ የውቀት በር ይዘጋባቸዋል የውቀት በርም መስኮትም ይዘጋባቸዋል ሚከፈትላቸው አንድ በር ብቻ ነው የማን የመምህር መምህር እንዲነግራቸው ብቻ ነው ስለዚህ ትምህርት ሲሄዱ አስበዋል ዕውቀታቸው ይጠፋል ተዘግቶባቸዋል ልጆቹ ይዘጋባቸዋል ስለዚህ ተሰጧቸውን ለመለየት የዕውቀት በሮችን ክፍት ማድረግ ያስፈልጋል ብዙ በሮች መከፈት አለባቸው ልጆች የቁጥር ፊደል ባሻገር ሌሎች ነገሮች እንዲሰሩ መፈቀድ አለበት ማለት ነው እሱን ስናረግ ነው ተሰጧቸው ማወቅ ምን ይችላል ሌላው በቤታችን ውስጥ እንደዛው ነው ምናልባት ጥንቃቄ አድርገን ልጆቹ መሞከር የሚችሉትን እንዲሞክሩ ለምሳሌ የማይጎዳ ሙከራ አለ እኮ ቤት ውስጥ የማይጎዳ ሙከራ አለ አንዲ የኔ ልጅ ወተት እየጠጣችውና በዚህ በሹካ ማንኪያው እንትን ታረጋዋለች ትጨልፈዋለች አዎ እናቶ አይ እኮ አይዝም ነታል ምን ችግር አለው ሙከራው እንዴ የማይጎዳ ሙከራዎችን ታያለ ምናምን ሌላ ለምሳሌ አሁን አንተ ልጅ ሻይ ልጠጣ ካርተዚ ያስቀምጠህ ይያለ ምን አልባት ሻዩን ደፍቶ ስኳሩን እየላሰፈ ተገኘው ምን ታረጋለ ምን ጥፋት ነው ብለን እንመተዋል ምናምን ግን ያን ጣጣሩና ፈሳሹ መለየት ለራሱ ለልጆቹ ምንድነው ይሆነው ቀጥ ነው ይሆነው ቀጥ ነው ያ ማለት ግን ልክ ይሁን ምናምን ማለት አይደለም አሁን ምን ይችላል ወላጆች በጣም በተነቃቂ እንዲያዳምጡ ይፈልጋው ስለነበረው ሳይኮሎጂ የሚባለው ሲነሳ ይሄን በእውቀት መከክል ላይ ያለው ሰው ግንዛቤ አለኝ ብሎ የሚያስብ ግን በደንብ ያልተገነዘበ ሰው ሳይኮሎጂ የሚባለው ነገር ልጆችን ልክ የሚያደርግ መስሎ የሚታያቸው ቀላል ሰዎች አይደሉም ሳይኮሎጂ ግን እንደዛ አይደለም ልጆች ልክ እንዲሆኑ አያደርግም እንዲያውም ወላጆች በደንብ ስታንዳርድ ያስቀምጡ ልጆች የሚደርሱበት ነገር የሚያከናውሩት ነገር ያስቀምጡላቸው እዛ እንዲደርሱ ምን ያደርጉ ያግዟቸው ነው የሚለው እንጂ ዝም ብለው ያለን በቃ ልክ ይሆኑ የሚል የለም ሳይኮሎጂ እንደዛ አይልም እና እንዴ እኔ ግንዛቤ ስላለ እዚህም ላይ ምናልባት አንተ ስታቀርበው አስመረብ ተቀርብልኝ ደስ ይለኛል ሳይኮሎጂ እንደዛ አይልም ልጆቹ እንደዛ እና ተሰጧቸውን ለማወቅ እንደዚህ እድል መፍጠር ያስፈልጋል ሌላው
ትምርት ቤት ሲወሉ ማለት ነው ሲወሉ የትምርት ቤት እንትናቸው አሁን ለምሳሌ የወላጆች ባል ምናምን እንግዲህ አክብራሪ ወላጅ ይላል አንተ ሂደት ሊሆን ይችላል ወላጅ ይሄዳል ይቀመጣል ልጆቹ ሰርቲፊኬት ነው የሚሰጣቸው ደረጃ ያዙ ተባሉ ይጨበጨብላቸዋል ምናምን ሌላ ነገር ልጆች እንት ሲያርጉ አይታየም ግን በሌሎች ሀገሮች የሚደረግ እኛም بنናረጋው ጥሩ የሚሆነው እዚህ እስከ 6 አመት ያለ ልጅ ራሱ ማለት ነው የወላጆች ቀን የተለያየ ነገር ሊያቀርቡ ይችላሉ ልጆች በፍላጎታቸው የሚያቀርቡት ነገር ሊኖር ይችላል የሚያቀርቡ ሲባል ደግሞ አሁን ምን ያተምተች የተለመደው ዘፈንና ውዝዋዜ የተለመደ ነው ስለዚህ እነዚህ ላይ ሙከራ አለ ማለት ነው ግን ሌሎችን ችሎታዎችስ ለምሳሌ የሰው ለሰው ግንኙነታቸው አሪፍ የሚሆኑ ልጆች አሉ በኋላ ሲያድጉ ዲፕሎማት የሚሆኑ አይነት ሰዎች ማለት ነው እነሱን ምን እድላላቸው እዛ ላይ የላቸውም ግን በሌሎች ምን ይደረጋል የሆነ ነገር ለሰዎች እንዲሰጡ እንዲያድሉ ሰጥተው እንዲቀበሉ የሚደረግበት ሁኔታ አለ እሱን ያረጋሉ አቀማመጡን አቀማመጦችን የወንበር የምን አቀማመጥ ልጆቹ እንዲያደራጁት ይደረጋል ልጆቹ ያደራጁታል አሁን እሱ ምን አለው የልጆች ስፔሻሊቲ የዲኮር ምን አሚሰሩ ሰዎች ታቃለ እሱ አሁን ዝምሩ አይደለም ይመጣው እኛ ግን ሰው ካደገ በኋላ ገንዘብ ያለው ሰው ምን ያረጋል የምናምናም ዲኮር ብሎ እንትን ያረጋል ከዛ ይሰራል ግን ከተጀመረው የሚያድግ ችሎታ ነው ይሄ ድሮ ከነበረው አሁን በፖሊሲ ደረጃ ባለሙያዎችን በማሰልጠን ደረጃ በመንግስት በኩል የተሻለ ነገር ይታየኛል አሁን አለ የተሻለ ነገር ለልጆችን ክብካቤ ትኩረት የመስጠት ነገር በተወሰነ ደረጃ የተሻሻለ አለ ለምሳሌ የልጆች ክብካቤና ትምህርት እንግዲህ ፖሊሲ አለ ፍሬምወርክ አለ ማቀፍ አለ የትምህርት ሚኒስቴር ጤና ሚኒስቴር ሴቶች ህጻናትና ወጣቶች በጋራ ያዘጋጁ ማለት ነው ከሱ ይጀምራል እንት ነው የልጆች ትኩረት የመሰጠቱ ነገር ወይም እንዲመጣ እና እሱን ማሳደግ እሱን መደገፍ እሱ ተግባራዊ እንዲሆን የማድረግና ትምህርት ቤቶች አሁን የማቆያ እንትኖች ስታንዳርዶ ተዘጋጅተው በዚህ ያለ እየተባለ ይመጣል እሱ አሁን ጥሩ ጅምራ ነው እሱን ትምህርት ቤት የሚኖራቸው ሰዎች ማቆያ የሚኖራቸው ሰዎች እሱን ቢያከብሩት ያንን ስታንዳርዱን ቢያከብሩት ውጤታማ ይሆናል ካላከበሩት ይሸራረፋል እንት ነው ያው አቅም ስለሌለ ተሸራርፎ ዝም ብሎ አንድ ክላስ 45 ተማሪ ይቀመጥበት ይችላል ግን ትምህርት ቤት የሚከፍቱ ሰዎች ማቆያ የሚከፍቱ ሰዎች እሱን ስታንዳርዱን ቢያከብሩት አንድ ውጤታማ ሊሆን የሚችልበት መንገድ ነው ስለዚህ የወጣውን ፖሊሲ ማክበርና መተግበር ብንችል እንግዲህ ባልሀብት ምን ሆነ ሰዎች ወይም የሆኑ ሰዎች ያንን ቢያከብሩት አንድ ውጤታማ የሚሆን ነው ሌላው መጀመሪያ እንደልኩት ባለሙያ ወደዚህ የሚገቡ ሰዎች ወደዚህ ሙያ ልጆችን እንንከባከባለን እንደግፋለን ብሎ የሚገቡ ሰዎች ስራው በጣም ተስፋ የሚሰጥ ደስ የሚል ስራ ነው ግን ድካም ያለው መሆኑን ተረድተው ግን በቅንነት ልጆች ላይ መስራት በአጠቃላይ አገር መገንባት እንደሆነ ልጆች ላይ መስራት አገር መገንባት እንደሆነ አምነው ቢገቡበት አሁን በጣም ኦብጀክቲቭ ይሆነ የሚታየ ነገር ነው አገር የሚገነባ የሚመስለው ለምሳሌ የህዳሴው ግድብ ትል ቶሎ ይታያል አሱ እንትን አድርጎ ይሄን ያህል ተርበይነር አንቀሳቅሶ ይሄን ያህል እንትን መብራት መጥቶና አደገ ይታያል አይደል ግን ሌላ ሰው ደግሞ በጣም ብዙ ሰው ልጆች ላይ ቢሰራ ከህዳሴ ግድብ ከሚባለው በላይ አገር ማሳደግ ይቻላል ስለዚህ እዛ ላይ የሚሰራ ሰው ለምሳሌ እዚህ የሚሰሩት በነገሽ እዚህ የሚሰሩት ሰዎች የሚያገኙት ጥቅም በጣም ትንሽ ነው ኦልሞስት የለውም ማለት ይቻላል ተጠቃሚ አይደሉም ከለት ለት ኑሯቸው የሚጠቅማቸው አይደለም ግን አረቃ ካሰብከው ከህዳሴ ግድብ በላይ አገር የመገንባት ስራ ነው ያንን የማመን እና ሙያዊ ቁርጠኝነት ኮሚትመንት እንዲኖራቸው ካላቸው ውጤታማ ይሆናል ወላጅ መጀመሪያ እንዳነሳው እነዚህ ወላጆች ለነዛ ለተንከባካቢዎች በጣም አጋዥ ኃይል መሆን እንዳለባቸው በጋራ መሰራት እንዳለበት የጋራ ጥረት እንደሆነ ልጆች የሚበቁት በጋራ ጥረት እንደሆነ አምነው ልጆቻቸውን ትምህርት ከመላክ ባለፈ ሂደው ትምህርት ቤት የሚያዩ ቁጭ ብለው የሚያዩ ትምህርት ቤት መፍቀድ አለባቸው ወላጅ ሂዶ ልቀመጥ ሲል ይሄ ተግባር የማይደረግ ነገር ነው የሌለ ነገር ነው እስካሁን የሚመስለው ግን መፈቀድ አለበት ወላጆች ቁጭ ብለው ማየት መቻል አለባቸው ማገዝ መቻል አለባቸው ይሄ አይነት መተሳሰር አንድ ላይ መስራት ሲኖር ይሄንን እንትኑን ውጤታማ ማድረግ ይቻላል በያስባለሁ ዝሮ ግን ዋናው እንትኑ አገር የሚገነባው በሚታየ ነገር ብቻ አይደለም በዋናነት በልጆች ስለሆነ እሱ ላይ ማመን ሁሉን ሰው ያስተሳስረዋል በያስባለሁ እና ማንኛውም ወላጅ ስታስበው ልጁ ላይ እንትን ማድረግ ይፈልጋል አለኩ ፍላጎቱ አለ ልጁ በጣም ጥሩ እንዲሆን የማይፈልግ ወላጅ የለም ግን ተግባራዊ እንቅስቃሴ
ያስፈልጋል። የነቃት የግንዝ በግንዛቤ ላይ የተመሰረተ በእውቀት ላይ የተመሰረተ እገዛ ድጋፍ አስተዳደግ ያስፈልጋል። እናሱ ላይ መስራት ብንችል ጥሩ ይሆናል ብዬ አስባለሁ። በቅዶ መደበኛ እንክብካቤና ድጋፍ በልጆች ላይ እንክብካቤና ድጋፍ በተመለከተ ዶክተር ባቡሽ ይርዳው በጎንደር ዩኒቨርሲቲ ስነ ልቦና መምህር የሆኑት ለሰጡን ይህን የመሰለ ትንታኔ ምክረ ሀሳብ በአድማጮቻችን ስም እጅግ አድርገን እናመሰግኖታለን። እሺ፣ አመሰግናለሁኝ።